ሰበር ዜና በኢትዮጵያ የኮሮና ቫይረስ ያለበት የመጀመሪያው ሰው ተገኘ። በኮሮና ቫይረስ ወይም ኮቪድ-19 የተያዘ አንድ ግለሰብ በኢትዮጵያ ውስጥ መገኘቱን አረጋግጧል። ለመጀመሪያ ጊዜ ይህ ግለሰብ የ48 ዜጋ ሲሆን ወደ ኢትዮጵያ የገባው የካቲት 25 2012 ዓመተ ምህረት በሽታው የጀመረው ከ3 ቀን በፊት እንደሆነና በዛሬው ዕለት ደግሞ በአትላንቲክናው ዕለት ወደኛ መለያ ማዕከል ገብቶ ምርመራዎች ተደርጎለት በዛሬ ሌሊት በተደረጉ ምርመራዎች በሽታው እንዳለበት ተረጋግጧል። የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በቫይረሱ የተያዘ ግለሰብ ኢትዮጵያ ውስጥ መገኘቱን በዛሬው ዕለት አረጋግጧል። ግለሰቡ የ48 ዓመት የጃፓን ዜጋ ሲሆን የካቲት 25 2012 ዓመተ ምህረት ነው ከቡርኪና ፋሶ ወደ አዲስ አበባ የመጣው። የተለያዩ ሀገራት በስጋት ላይ እንዳሉም ይታወቃል። ስርጭቱም በከፍተኛ ደረጃ እየጨመረ ነው። ሳውዲ አረቢያም ኢትዮጵያን ጨምሮ በተለያዩ አገራት ላይ የጉዞ እገዳ ጥላለች። ኬንያም እንግዲህ በትላንትናው ዕለት የተለያዩ ስብሰባዎችንና አትሌቶቿ ዓለም አቀፍ ውድድሮችም ሆነ የትኛውም ስፍራ ላይ እንዳይሳተፉ ብታግድም በዛሬው ዕለት የመጀመሪያ የተባለውን የኮሮና ታማሚ መያዟን እንዲሁ ይፋ አድርጋለች። ታማሚው ከአሜሪካ እንደመጣም ተነግሯል። እንግዲህ በኮሮና ቫይረስ ምክንያት ሳውዲ አረቢያም በተወሰኑ አገራት ላይ ጥላው የነበረውን የበረራ የጉዞ እገዳ በማስፋት ኢትዮጵያን ጨምሮ 12 ሀገራትንና የአውሮፓ ህብረትን ማካተቱ የሀገሪቱ የመንግስት መገናኛ ብዙሃን አሳውቀዋል። የኮሮና ቫይረስ በኢትዮጵያ ውስጥ ተገኝቷል ተብሎ በጤና ጥበቃ ሚኒስቴር ይፋ ከመደረጉ አስቀድሞ በዛሬው ዕለት የተለያዩ ኤምባሲዎች ስራ ማቆማቸውን አዲስ ማለዳ ዘግቦ ነበር። ስለ ጉዳዩ በተመለከተ በምን ምክንያት ነው ኤምባሲዎች ስራዎቻቸውን የሚያቆሙት በሚል ለተነሳላቸው ጥያቄ ከህብረተሰብ ጤና ኢንስቲትዩት እስካሁን እንግዲህ ምንም የደረሰን መረጃ የለም ሲሉ አንድ የስራ ኃላፊ ተናግረው ነበር። በሰዓታት ውስጥ ግን አንድ የ48 ዓመት ጃፓናዊ ከቡርኪና ፋሶ ወደ ኢትዮጵያ የካቲት 25 ወደ አዲስ አበባ የገባ ሰው በዛሬ ሌሊት የኮሮና ቫይረስ እንደተገኘበት ይፋ አድርገዋል። ተገቢው የህክምና ክትትል እየተደረገለት የሚገኝና እስካሁን ባለው ሁኔታ የከፋ የሚባል የጤና እክል ያልገጠመው የሳል የትኩሳት ምልክት ቢኖረው የከፋ ሁኔታ ላይ እንዳልሆነ እንገልጻለን። እስካሁን ባለን መረጃ ይህ ሰው የነበረው እዚህ ኢትዮጵያ ውስጥ የነበረው ከፌብራሪ 17 እስከ 21 በአውሮፓውያን አቆጣጠር ሲሆን በሽታው ኖሮት ሆስፒታል ውስጥ ገብቷል ተብሎ የተገለጸው ማርች 9 አካባቢ ነው መግለጫዎቹን የተሰሙት። ባለን መረጃ መሰረት የተለያየ ነገሮች ሊሆኑ ይችላሉ። ግልጽ አይደለም በምን መልኩ በሽታው ያዘው የተጋያዘው የሚለው ነገር። እዚህ የቆየው 4 ቀን ነው። ከሌላ ቦታ ታሞ መጥቶ በዚህም ሄዶ ሊሆን ይችላል። ከዚህ በኋላ ከዚህ ከተመለሰም በኋላ ህመሙ ሊዞር ሊሆን ይችላል። እዚህም በነበረ እነዚህ የተለያየ ሴናሪዮዎች ስላሉ እኛ በተቻለ መጠን ችግሩ ቢኖር የሚያስፈልገው እርምጃ ለመውሰድ ዋነኛነት እዚህ የነበረበት ወቅት ላይ የተለያዩ ዓለም አቀፍ ከ45 በላይ የሚሆኑ የአፍሪካ ሀገሮች የነበሩበት ስብሰባ ነበር። ስለዚህ እዚህ ተሳታፊ የነበሩትን ሰዎች በመለየት ምንም አይነት እስካሁን የጤና ችግር እንዳልገጠማቸው ማረጋገጥ ተችሏል። ለማረጋገጥ ያህልም የተወሰኑትን ምርመራ ተደርጎ ምንም አይነት በሽታም የኮሮና ቫይረስ በሽታም አልተገኘም። ኢትዮጵያ በሽታው ከተከሰተ ጊዜ ጀምሮ በተዘረጋው የተጠናከረ የበሽታዎች ቅኝት ስራ የመጀመሪያውን ታማሚ ለመለየት ችላለች ሲል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታውቋል። ከበሽተኛው ጋር የቅርብ ንክኪ የነበራቸው ግለሰቦችንም የመለየትና ክትትል የማድረግ ስራም ተጀምሯል። ታማሚው አስቀድሞ በተዘጋጀው የለይቶ ማከሚያ ተገቢውን የህክምና ክትትል እየተደረገለት እንደሆነም ተነግሯል። እስካሁን ባለው ሁኔታ የጤና ሁኔታው የከፋ አይደለም ሲልም የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ተናግሯል። የኮሮና ቫይረስ ኢትዮጵያ ውስጥ መገኘቱ የጀመርናቸውን እርምጃዎች እንድንጠናከር እንጂ እንድንደናገጥ ሊያደርገን አይገባም ያለው የኢትዮጵያ ህብረተሰብ ጤና ኢንስቲትዩት መደናገጥና አጉል ፍራቻ ከበሽታው እኩል አደገኛ ሊሆኑ ይችላሉ ብሏል። በዚህ በሽታ የሚያዝ አብዛኛውን ሰው ቀላል ህመም ከያዘው በኋላ ይድናል። ነገር ግን እድሜያቸው በገፉ ወይንም ተጨማሪ በሽታ ባላቸው ሰዎች ላይ ህመሙ የከፋ ሊሆን እንደሚችልም ተነግሯል። የኢትዮጵያ መንግስትና የጤና ሚኒስቴር በሽታው ቻይና ከተገኘበት ወቅት ጀምሮ ቫይረሱ ወደ አገር እንዳይገባ ከገባ
ተቋም ጉዳቱን ለመቀነስ በርካታ ስራዎችን ሰርቷል ሲል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ተናግሯል። ብሔራዊ የሚኒስትሮች ኮሚቴም በክቡር ጠቅላይ ሚኒስትር ተቋቁሞ የተለያዩ ስራዎችን እየሰራ ይገኛል ተብሏል። በዚሁ በሽታ መከላከል ሲባል በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ውስጥ የድንገተኛ ኦፕሬሽን ማዕከል ተቋቁሞ 24 ሰዓት እየሰራ ነውም ተብሏል። በዚህ በሽታ ለተጠረጠሩ ግለሰቦች ማቆያ የሚሆኑ የተለያዩ የጤና ተቋማት እንደተዘጋጁም ተነግሯል። በዚህ በሽታ የታመሙ ሰዎችን ለማከምም የየካ ኮተቤ ሆስፒታል አስፈላጊውን የህክምና መሳሪያዎችና ባለሙያዎች ተሟልተውለት ዝግጅቱን ማጠናቀቁንም ተናግሯል። ዝግጅቱን ለማጠናከር ተጨማሪ ባለሙያ የመቅጠር ሂደት ላይ መሆኑንም እንዲሁ በዛሬው ዕለት በሰጠው መግለጫ አሳውቋል። የጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት መንግስት የበሽታውን ስርጭት ለመክታትና ለመቆጣጠር ተገቢውን እርምጃ እየወሰደ መሆኑንም ተናግረዋል። ማህበረሰቡም እንግዲህ የተለያዩ የመከላከያ መንገዶችን መጠቀም እንዳለበትም ተነግሯል። በተለይ ሳይደናገጥ ተግባር ላይ በመዋል የበሽታውን ስርጭት ለመክታት ሁሉም የበኩሉን እንዲወጣ ጥሪ ቀርቧል። በዚህም መሰረት ሳል ወይም ትኩሳት ካለው ግለሰብ ቢያንስ 2 የአዋቂ እርምጃ ርቀት ያህል መራቅ ነው። እጅን በአግባቡ ሳይታጠቡ አይንና አፍንጫን አለመንካት፣ ከሰዎች ጋር አለመጨባበጥ፣ እጅን በንጹህ ውሃና ሳሙና አዘውትሮ መታጠብ፣ እንዲሁም ደግሞ ሰዎች ወደሚበዙባቸው ቦታዎች በተለይም የህመም ስሜት ካሉት አይሂዱ። በሚያስነጥሱበትና በሚያስሉበት ጊዜ አፍና አፍንጫን በሶፍት ወይንም ክርኖን አጥፈው በመጠቀም ወደ ሌሎች እንዳያስተላልፉ ይጠንቀቁ። የተጠቀሙበትን ሶፍትና ተመሳሳይ ነገሮች በቆሻሻ ክዳን ባላቸው ማጠራቀሚያ ያስወግዱ። በስራ ቦታ በትራንስፖርትና መኖሪያ ወይንም የመኝታ ክፍል መስኮት በመክፈት በቂ አየር እንዲኖር ያድርጉ። መረጃዎችን ከአስተማማኝ ምንጮች ብቻ በመቀበል የተሳሳቱ መረጃዎችን የሚያስከትሉትን መደናገርና ፍርሃት እርሶም ይከላከሉ ሲል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በዛሬው ዕለት መግለጫ ሰጥቷል። በተለይ ደግሞ ኢትዮጵያ ውስጥ መረጃ ካስፈለገና እንዲህ አይነት ህመም ያለበት ሰው ምልክት ከታየም በነጻ የስልክ መስመር በ8335 ላይ ደውሉ ሲል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታውቋል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።